አለው ተስፋ አባተ ነኝ። ኢትዮ ቴሌኮም 4G የፍጥነት ሞባይል ኢንተርኔት በሰሜን ምስራቅ ሪጅን በአራት ከተሞች አገልግሎቱን አስጀመረ። አገልግሎቱ በሪጅኑ ስር የሚገኙ የሰመራ፣ አሳይታ፣ ሎጊያ፣ አዋሽ 7 ኪሎ ከተሞች ደንበኞችን የ4G LTE አድቫንስድ አገልግሎት ተጠቃሚ ሆናሉ። የኢትዮ ቴሌኮም አና ስራ አስፈጻሚ ፍሬዮት ታምሩ እንደገለጹት የ4G LTE አድቫንስድ ኢንተርኔት የመሰረተ ልማት ተደራሽነት ለማድረግ እየተሰራ ይገኛል ብለዋል። ሰመራ የተገኘ ነው በሰሜን ምስራቅ ሪጅን የ4G ማስፋፊያችንን አጠናቀን ለአገልግሎት ማብቃታችን ልናበስራችሁ ነው። ምስራቅ ሪጅን በኩባንያችን አደረጃጀት መሰረት አራት ከተሞች በዛሬ ሁለት ይፋ በመናደርገው የ4G ማስፋፊያ ሰመራ፣ አሳይታ እንደዚሁም የአዋሽ 7 ኪሎ እንደዚሁም ግሎጊያ ያገልግሎቱ ተጠቃሚ ይሆናሉ ማለት ነው። በአዲስ አበባና በሌሎች ጥቂት ሀገሪቱ ከተሞች ብቻ ተወስኖ የነበረው ይህ አገልግሎት ወደ 103 የክልል ከተሞች ለማዳረስ እየተሰራ መሆኑን ዋና ስራ አስፈጻሚው አገልጿል። አገልግሎቱ ከፍተኛ ፍጥነት ያለው ሆኖ በቀላሉ መረጃን ለመለዋወጥ ጊዜና ገንዘብን በመቆጠብ የምጣኔ ሀብትና ማህበራዊ አገልግሎት ትርጉም ባለው መንገድ ያቀላጥፋል ብለዋል። ዋና ስራ አስፈጻሚው አያይዘውም በ2022 ዓ.ም የ4G አገልግሎት ወደ አምስተኛው ትውልድ 5G የማሳደግ ስራ እንደሚሰራም ገልጸዋል። በቀላሉ መረጃ መቀበል እንድትችሉ የንግድ ስርዓታችሁንም እንድታሳልጡበት ነው። በተለይ የኢንተርኔት ተጠቃሚዎች ባደጉ ቁጥር ባንድ ሀገር በንግድ እንቅስቃሴ ላይ የምናደርጋቸው ሰንሰለቶች ግንኙነቶች በማጠር ወይም ደግሞ ቢሮክራሲውን ስለሚያሳጥር ምርትና ምርታማነትን ያሳድጋል ስንል እንግዲህ በቀላሉ ነጋዴውንና እንደዚሁም ደንበኛውንና ምንድነው ሻጩን በቀላሉ የሚያስተሳስር ከዛም ባሻገር ኢዚ ኦፍ ቢዝነስ ዱይንግ የምንለውን የሚያመጣልን ነው ማለት ነው። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ በበኩላቸው በዘርፉ የተገኘው ስኬት እንደ ሀገር ሲታይ ያመርቂ ውጤት የተመዘገበበት በመሆኑ አስደሳች ነው ብለዋል። ጥረታችሁ ተሳክቶላችኋል። ያው ተሳክቶላችኋል ስሜ እንደ ሀገር ተሳክቶልናል ማለት ነው። ለእኛም ደግሞ ትልቅ ክብር ነው። በተለይ እዚህ አካባቢ እስኪ አፋር ድረስ መጣችሁ ይህንን ፕሮግራም ማስመረቅ ማለት ለአፋር ብሔራዊ ክልላዊ መንግስት፣ ለአፋር ህዝብ፣ ለኢትዮ ቴሌኮም ደንበኛ ለሰጣችሁት ክብር በአፋር ብሔራዊ ክልላዊ መንግስትና ህዝብ በኢትዮ ቴሌኮም ደንበኛ ስም ከልብ ላመሰግን እወዳለሁ። ዘገባው የሪፖርተራችን አሊሚራ ሙሳ ነው። መንግስት የዋጋ ግሽበትና የኑሮ ውድነትን ለመግታት የተለያዩ እርምጃዎችን እየወሰደ መሆኑን የንግድና ኢንዱስትሪ ሚኒስትር መላኩ አለበል ገለጹ። ችግሩን በመሰረታዊነት ለመፍታት ምርታማነትን ማሳደግና የግሉን ዘርፍ በማጠናከር ኤክስፖርት ምርትን ማሳደግ ትኩረት ተደርጎ እየተሰራ ነው ተብሏል። አባዶይ ነው። በኢትዮጵያ ማክሮ ኢኮኖሚ ላይ እያጋጠሙ ካሉ ችግሮች አንዱ ነው የኑሮ ውድነት። መንግስት የኑሮ ውድነትን ለመከላከል የተለያዩ ማሻሻያዎችን ከማከናወን በተጨማሪ ችግሩን ለመቅረፍ ትኩረት ሰጥቶ እየሰራ መሆኑን የሚገልጸው በተለይም አሁን ላይ የኮቪድ ወረርሽኝ በዓለም ኢኮኖሚ ላይ ጫና ማሳደሩን ተከትሎ የዋጋ ግሽበትን ለመከላከል ፈተና እንደሆነ ነው የሚገለጸው። የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል እንደሚሉት የሸቀጦች ዋጋ በኮቪድ ወረርሽኝ ምክንያት ጭማሪ እያሳየ ነው። ይሄ የኑሮ ውድነት ችግር ኢትዮጵያ ውስጥ ብቻ የተስተዋለ ችግር አይደለም፣ በዓለም አቀፍ ደረጃ በስፋት እየተስተዋለ ያለ ችግር ነው። በተለይ ኮቪድ ከተከሰተበት ጊዜ ጀምሮ በዓለም ላይ የምግብ ዋጋ ወይም ደግሞ የፍጆታ እቃዎች ዋጋ፣ የፍጆታ ሸቀጦች ዋጋ በከፍተኛ ሁኔታ የመጨመር ነው እየታየባቸው ያለው። ይሄ ዓለም አቀፍ የንግድ ስራን መረጃ በሚሰጡ ተቋማት ላይ እንደሚታየው ምርት በበቂ መጠን ተመርቶ ወደ ገበያ ባለመቅረቡ ምክንያት የምርቶች ዋጋ አንጻራዊ በሆነ ሁኔታ ከዚህ በፊት ከነበረው በእጅጉ የመጨመር ሁኔታ ይታይበታል። ይሄ ምግብ ዘይት ላይም፣ ስኳር ላይም፣ ስንዴ ላይ፣ ሩዝ ላይ፣ ብረት ላይ፣ ሌሎችም ላይ በስፋት እየታየ ያለ የዋጋ ጭማሪ ነው። የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል መንግስት የኑሮ ውድነትን ችግር ለመቅረፍ አሁንም የተለያዩ ተግባራት እያከናወነ ይገኛል ብለዋል። መንግስት ላለፉት ወራት እንደ ዓለም እየጨመረ ያለውን የነዳጅ ዋጋ በማረጋጊያ ፈንድ አማካኝነት ገበያው እንዲረጋጋ ለማድረግ ጥረት እያደረገ ነው። አንዳንድ ጊዜ በወር እስከ 4.3 ቢሊየን ብር ድረስ የሚደርስ ተጨማሪ ወጪ መንግስትን የሚጠይቁና ከማረጋጊያ ፈንዱ ላይ ለዚህ ስራ እንዲውል የማድረግ ተግባር እየተከናወነ ነው። ሁለተኛው ቀደም ሲል ያልነበሩ እንደ ፍራንኮ ቫሉታ ኢንዳይሬክት ወይም የእጅ አዙር ድጎማ የምንለው ማለት ነው። መንግስት ከታክስ ላይ ያገኘ የነበረውን ነገር በመተው ሸቀጦቹ በተመጣጣኝ ዋጋ ወደ ህብረተሰቡ እንዲደርሱ በማድረግ በኩል እየተከናወነ ያለ ተግባር አለ።
ህገወጥ ንግድ ለመቆጣጠር ትኩረት ተሰጥቶ እየተሰራ ነው ያሉት አቶ መላኩ የኑሮ ውድነትን በመከላከል ደረጃ እስካሁን ድረስ የተሰሩ ስራዎች በቂ አለመሆናቸው ተናግረዋል። ህገወጥነትን በመቆጣጠርም ረገድ በህግ የማይሰሩትንና ህግ የማያከብሩትን የመቆጣጠር ስራ በሁሉም አካባቢዎች ግብረ ኃይል በማቋቋም እየተከናወኑ ያሉ ስራዎች አሉ። በእነዚህ ስራዎች የተገኙ ውጤቶች አሉ። ነገር ግን አሁን ገበያው ላይ ካለው አጠቃላይ የኑሮ ውድነት ጋር ስናነጻጽረው ይሄ ስራ በቂ ነው ተብሎ የሚወሰድ አይደለም። ከዚህ በላይ በጣም በርካታ ስራዎችን መስራት ይጠይቃል። በዓለም ላይ የብር ብቻ ሳይሆን የዶላርም የመግዛት አቅም በዚያው ልክ በመውረዱ ምክንያት በምርት አቅርቦትና በዋጋ ላይ አሉታዊ ተጽዕኖ እያሳደረ ነው። መንግስት እነዚህ ነገሮች አቻችሎ ህብረተሰቡ ላይ ከዚህ ከፋ ጉዳት እንዳይደርስ ለማድረግ ጥረት እየተደረገ ነው። በቀጣይም ምርትና ምርታማነትን በማሳደግና የግሉ ዘርፍ በማጠናከር የኑሮ ውድነት ችግር ለመቅረፍ ትኩረት እንደሚደረግ ነው ሚኒስትሩ የገለጹት። የኢኮኖሚ እድገቱንም ለማስቀጠል ተችሏል። ነገር ግን በዚህ የሚበቃ ስላልሆነ አሁንም ምርትና ምርታማነትን የማሳደግ ህግን የማስከበር እና ፕራይቬት ሴክተሩን የማነቃቃት ስራ መስራት አስፈላጊ ስለሆነ በመንግስት በኩል ልዩ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው። የህብረት ስራ ማህበራትንም የማጠናከር የመደገፍና የክልል መንግስታትና የከተማ አስተዳደሮች በጀት በጅተው ምርትን ክምችት ካለበት ቦታ እጥረት ወዳለበት ቦታ እንዲሄድ በማድረግ ረገድ እየሰራቸው ያሉ ስራዎች አሉ። ተደምረው እነዚህ አሁን ላለው መፍትሄ ይሆናል። ግን ደግሞ ሌላ ተጨማሪ ምርትን በማሳደግ ዘላቂ መፍትሄ ማምጣት ጉዳይ በመንግስት በኩል በልዩ ትኩረት እየተሰራ ያለ ነው ማለት ነው። የዋጋ ግሽበትን መከላከል በሀገር አቀፍ የኢኮኖሚ ማሻሻያ ላይ ትኩረት ከተሰጠባቸው ዘርፎች አንዱ ነው። የቤንሻንጉል ጉሙዝ ክልል ገንዘብና ኢኮኖሚ ልማት ቢሮና አዋሽ ባንክ አክሲዮን ማህበር የአሶሳ ከተማን የአስፓልት መንገድ ለመገንባትና ሌሎች መሰረተ ልማቶችን ለማሟላት የሚያስችል የጋራ የመግባቢያ ሰነድ ተፈራረሙ። አዋሽ ባንክ በከተማው ለሚከናወኑ የመሰረተ ልማት ስራዎችን ለማከናወን የሚያስችል የ700 ሚሊዮን ብር የብድር እንደሚያመቻችም አስታውቋል። የቤንሻንጉል ጉሙዝ ክልል ገንዘብና ኢኮኖሚ ልማት ቢሮ ኃላፊ አቶ ዚያድ አብዱላሂ በፊርማ ስነ ስርዓቱ ላይ እንደገለጹት የክልሉ መንግስት የአሶሳ ከተማን የመንገድ ስራ ጨምሮ ሌሎች የመሰረተ ልማቶችን ለማሟላት በያዘው ቅድም ስራዎችን ለማከናወን ከአዋሽ ባንክ ጋር የስምምነት ፊርማ አድርጓል ብለዋል። ባቀነው መሰረት የዚህን ሀብት ምንጭ በብድር ከአዋሽ ባንክ ለማግኘት የጀመርነው የስምምነት ሰነድ አንዱ አካል ነው። ይሄ ብድር በተለያየ ክልሉን ሳያጨናንቅ የባጀት ጉድለቱንም ብዙ ክልሉ ላይ ሳይባባዝ በተማጣኝ የሆነ ወለድ በተናጻርነት እስከ 10 ዓመት ተመላሽ ለማድረግ ስምምነት ላይ የደረስንበት አግባብ አለ። አሁን ባለን ደረጃ እስከ 700 ሚሊዮን ብድር ለመውሰድ ነው ፕሮፖዛል አቀርበን ያለ ነው። ይሄ የመንገዱን ብቻ ሳይሆን በርካታ የመሰረተ ልማት ችግሮች አሉበት ከተማው። የውሃ፣ የኤሌክትሪክ፣ ሌሎች መንገድን ሊያፈርሱ የሚችሉ ድሬኔጁ ያለንን ዝናብ ሊሸከም በሚችል መልኩ ያን ሊመጥን የሚችል መልኩ ከአስፋልቱ ጎን ለጎን መሰራት አለበት ብለን ነው ስምምነት ላይ ያለን። አጠቃላይ ነባሩ መንገድ ዋና ዋና መስመሮች በአንደኛ ደረጃ አስፋልት የሚሰራበት አግባብ አለ። ድሬኔጁም እሱን ሊመጥን በሚችል መልኩ ሊሸከም በሚችል መልኩ ሙሉ መሰረተ ልማት የተቀናጀ መሰረተ ልማት ባለበት አግባብ እንደሚሰራ ነው ታሳቢ የተደረገው። የአዋሽ ባንክ ምክትል ፕሬዚዳንትና በባንኩ ከወለድ ነጻ የባንክ አገልግሎት ኃላፊ አቶ አብደላ አደም በበኩላቸው ባንኩ በሀገሪቱ የተለያዩ የልማት ፕሮጀክቶችን የማገዝ ልምድ እንዳለው ገልጸው እስካሁን ድረስም ከ79 ቢሊዮን ብር በላይ ለደንበኞች የብድር አገልግሎት መስጠቱን አስታውቀዋል። ሪፖርተራችን ጀማል አህመድ እንደዘገበው በቤንሻንጉል ጉሙዝ ክልል ጋር በመተባበርም የአሶሳ ከተማን የመንገድ ስራ ጨምሮ በክልሉ የሚከናወኑ የልማት ስራዎችን ለማገዝ አዋሽ ባንክ ፈቃደኛ መሆኑን አቶ አብደላ ገልጸዋል። ክልሉንም እያገዘን እዚህ ውስጥ የምናገኘው ጥቅም በጣም ትልቅ እንደሆነ ስለምንረዳ ቀድመን በመገኘት የክልሉን የልማት አጀንዳዎች በማገዝ የክልሉን ብቻም ሳይሆን የሀገራችንን የመንግስት የልማት አጀንዳዎችን በማገዝ የሚታወቅ ባንክ ስለሆነ እኛን መርጣችሁ አብረን ለመስራት የስምምነት ለማድረግ እዚህ በመገኘታችን በሁለቱም በህዝብም በአዋሽ ባንክም በኩል ትልቅ ከፍተኛ ደስታ ይሰማናል። በጣም በቁርጠኝነት እናግዛችኋለን። አዋሽ ባንክ ሁሌም ከእናንተ ጎን ነው ያለው። ፕሮጀክታችንን ይህን ከጨረስን መጨረሻችን አይደለም። የከተማ አስተዳደሩንም እያገዘን ክልሉንም እያገዘን አብረን እናድጋለን።